ቤተሰቦቼ እንደምታዩት ኪቦርድ ነው እዩት ብሉቱዝ ነው እዩት ምንም የለውም እዚች ጋር በብሉቱዝ ብቻ ነው የሚሰራው እንደምታዩት እዩት የስልክ ነው ከስልክ ጋር የሚገናኝ ነው እዩት ምንም ነገር ኬብል የለውም ምናምን ያው እዚች ጋር አንዴ እናበራለን ሞባይል All possible. Wi-Fi connect? እንደምታዩት ይሄን ይመስላል ቤተሰቦቼ በጣም ዘመናዊ ነው ቀላል ነው እዚች ጋር እዩት በጣም በዘመናዊ ቀላል የሆነ ነገር ነው እንዴት ዋይርለስ ነው ቻርጅ የሚታረገው እዩት እዚች ጋር ኮኔክት ስናረገው እዚች ጋር ስትጫኑት እዚች ጋር ብሮ ዚስ ቻርጀር እንዴት ኮኔክት እንደምንነው አፍቱ ቻርጀር ብሮ ዋይርለስ ቻርጀር ኖ ኖ ሴም ሞባይል ቻርጀር እንደዚህ ያረጋና ኮኔክት እናረጋ መስላል እንደምታዩ ቻርጀሩ እዚች ጋር ነው በጣም ቀላል ነገር ነው በብሉቱዝ ነው የሚሰራ እዩት በጣም ቀላል ነገር ነው ዘመናዊ